2016 የመጀመሪያ ሩብ ዓመት በሀገር አቀፍ ደረጃ ከ109 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታወቀ። የ2016 የመጀመሪያ ሩብ በጀት ዓመት የመንግስት የሥራ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተገምግመዋል። የገቢዎች ሚኒስትር አይናለም ንጉሴ እንደተናገሩት በበጀት ዓመቱ በአጠቃላይ 529 ቢሊዮን ብር ግብር ለመሰብሰብ እቅድ ተቀምጦ ወደ ሥራ መግባቱን ጠቁመዋል። ከዚህም ውስጥ 110.3 ቢሊዮን ብሩን በመጀመሪያው ሩብ ዓመት ለመሰብሰብ ታቅዶ 109.4 ቢሊዮን ብሩን በመሰብሰብ የእቅዱን 99.2% ማሳካት መቻሉን ተናግረዋል። የግብር አሰባሰብ ስርዓቱን ዲጂታላይዝ ለማድረግ የተከናወኑ ስራዎች እንዲሁም ጥብቅ ክትትልና የቁጥጥር ስራ ተግባራዊ መደረጉን ለእቅዱ መሳካት አይነተኛ ሚና መጫወቱንም ነው ያስረዱት። 110.3 ቢሊዮን ብር ለመሰብሰብ አቅደን ነበር። ከዚህ ውስጥ ወደ 109.4 ቢሊዮን ብር በመሰብሰብ የቅዱን 99.2% ከናውነናል። እንግዲህ ይሄ አፈጻጸም በዚህ አመት እንደ ሀገር በዋና ዋና የኢኮኖሚ ሴክተሮች እንዲሁም ደግሞ በሌሎችም ዘርፎች ሰፋ ያለ እቅድ ተዘጋጅቶ ወደ ስራ ገብተናል። በጥሩ ቅድመ ዝግጅት ፈጻሚዎችን በማዘጋጀት ስራዎች ሰርተናል። ከዛ አንጻር ሲታይ የገቢ ዘርፉ አፈጻጸም የመጀመሪያው 100 ቀን አመርቂ አፈጻጸም ነበር ማለት ይቻላል። በሩብ አመቱ የታየው አፈጻጸም በዘርፉ ያለውን አሰራር ማዘመንና የክትትልና የድጋፍ ስራዎችን በማጠናከር በየአመቱ እቅድ ማሳካት እንደሚቻል ያመላከተ ነው ብለዋል። የኢትዮጵያ ገቢ የመሰብሰብ አቅም አሁንም ይበልጥ ማደግ እንደሚችል ማሳያ መሆኑንም እንዲሁ። ከዚህ አኳያ በቀጣይ በተለይ የግብር አሰባሰቡን ዲጂታላይዝ በማድረግ ቀልጣፋ አገልግሎት ለመስጠት የተጀመሩ ስራዎች ተጠናክረው እንዲቀጥሉ በግምገማው አቅጣጫ መቀመጡንም ሚኒስትሯ ተናግረዋል። የገቢ ሴክተሩን በቴክኖሎጂ ከመደገፍ አኳያ እስካሁንም በርካታ ስራዎች ተሰርተዋል። ወደፊት ደግሞ እዚህ ላይ በትኩረት መስራት እንዳለብን በውይይቱ ተነስቷል። እንደ ገቢዎች ሚኒስቴር ባለፈው አመት ጀምረን ወደ ስራ ያስገባ ነው የቴሌብር የገቢ አሰባሰብ ስርዓት በትኩረት ተይዞ እንዲሰራ እንደዚሁ የተነሳበት ሁኔታ አለ። በአጠቃላይ እንደ ተቋም የገመገም ነው በጠንካራ ዲስፕሊን ስራዎች የሚሰሩ ከሆነ የኢትዮጵያ ኢኮኖሚ ብዙ ሪስፖንድ ማድረግ የሚችል ኢኮኖሚው ገቢ ማመንጨት የሚችል መሆኑን በውይይቱ ተነስቷል ማለት ነው።